የቅዳሜ ከሰዓት ቤተሰቦቻችን በስቱዲዮም ከስቱዲዮም ውጪ እንግዲህ እየሄድን ችሎታቸውን እናያለን። ዛሬ ሰብሰብ ብለው ችሎታቸውን ሊያሳዩ የመጡ መጣዋል። እዚህ ስቱዲዮ ይገኛሉ። ሚሎ ባንድ ይባላሉ። አንድ አሪፍ ስራ ሊያሳዩ ነው። ወደ እነሱ እንሂድ። ኦሆ ገዳማ ገደም ዳማዬ፣ ኦሆ ገዳማ ገደም ዳማዬ፣ ያቺን ጠይሞ ታታያች ሆይ። ኦሆ ገዳማ ገደም ዳማዬ፣ ኦሆ ገዳማ ገደም ዳማዬ፣ ያቺን ጠይሞ ታታያች ሆይ። ገዳማይ አባቷን ብጠይቅ ገዳማይ እንጃል ይሉኛል። ገዳማይ እናቷን ብጠይቅ ገዳማይ ወጣለች ይሉኛል። ገዳማይ እንደምን አድርግን ገዳማይ ውስጤን ላሳያቸው። ገዳማይ ለጨክኑ ነገር ገዳማይ እንደኔ ቢያማቸው። ኦሆ ገዳማ ገደም ዳማዬ፣ ኦሆ ገዳማ ገደም ዳማዬ፣ ያችን ጠይሞ ታታያች ሆይ። ገዳማይ ቢቸግረኝ ጊዜ ገዳማይ ግራ ቢገባኝ ገዳማይ ገኛት እንደሆን ገዳማይ እቤቷ ሄድኩኝ ገዳማይ በሄደም አተረፍ ገዳማይ እጅግ ቀናኝ እንጂ ገዳማይ እህቷን አገኘው ገዳማይ የአክስቷ ልጅ ኦሆ ገዳማ ገደም ዳማዬ፣ ኦሆ ገዳማ ገደም ዳማዬ፣ ያችን ጠይሞ ታታያች ሆይ። ገዳማይ የካሳች ሆኗ ገዳማይ ረጋች ሚሎ በጣም ደስ የሚል ዘፈን ነው። በጣም የድሮ ዘፈን ነው፣ ግን መለስ አድርጋችሁ በአሪፍ ነው የተጫወታችሁ። እየተቀባበላችሁ መሆኑ ደግሞ ልክ ስትጨርስ ወደዚ፣ ከዛ ደግሞ አብረን ወደዚ፣ ከዛ ጠይም ወጣት ስፈልግ ደግሞ ወደዚ ተገኘች። ደስ ይላል። ደግሞ የሚያስቅ ግጥምም አለ። በጣም ነው ደስ የሚለው። አሪፍ አድርጋችሁ ነው የተጫወታችሁት። ስለመጣችሁ በጣም እናመሰግናለን። እንዴት ናችሁ? እስቲ እንተዋውቃችሁ። ሚሎ ምን ማለት ነው? ሚሎ ማለት የዕብራይስጥ ቃል ነው። ሙሉ የተሟላ ማለት ነው። እና ባንዳችን በሙሉ ሰፍቶ ወደፊት ሙሉ የሆነ ሳውንድ እናመጣለን ብለን ተስፋ በማድረግ ሚሎ ብለነው ማለት ነው። በጣም አሪፍ። እስኪ ሁሉንም አስታውቂ። አበባ ይባላል። አበባ በባንድ ውስጥ ሊድ ክራሪስት እና ቮካሊስት ነው። ስጦታ እዚህ ጋር ቮካሊስት ናት የባንዳችን። እሷም እንደዚህ ቮካሊስት መሳይ ትባላለች፣ ቮካሊስት ናት። ድራመር ኤርሚያስ ይባላል። እኔ ደግሞ ድርድር ክራሪስት እና ቮካሊስት ሚሎ። ስለዚህ አምስት ናቸው። አምስት ከረንት ሊሆን ያለ ነው። አምስት ነን፣ ቤዚክሊ ግን ስምንት ነን። ቤዚስት አለ አንድ ያልመጣ። መጀመሪያ ላይ እንግዲህ ደስ የሚል ሙዚቃ አሰምታችሁናል። አሁንም ልክ እንደዛው በቡድን የምትጫወቱት ሌላ ሙዚቃ እንዳለ እናውቃለን። እስኪ እንስማውስ። ከፍ ባለው ሰማይ ከዋክብ ባለበት በጠቆረው ሌሊት ቀን በጨለመበት የጠፋውን ልቤ አገኝ እንደው ድንገት እንደለመደብኝ ዛሬም የልንከራተት ከፍ ባለው ሰማይ ከዋክብ ባለበት በጠቆረው ሌሊት ቀን በጨለመበት የጠፋውን ልቤ አገኝ እንደው ድንገት እንደለመደብኝ ዛሬም ልንከራተት። ኦሆ ወይ ፍቅር፣ ኦሆ ወይ ፍቅር፣ ኦሆ ወይ መውደድ፣ ኦሆ ወይ ፍቅር፣ ኦሆ ወይ መውደድ፣ ኦሆ ወይ ፍቅር፣ ኦሆ ወይ መውደድ። አይኔ ወዲያ ማዶ ሩቅ አገር ያለ ሰባራውን ልቤ ጉዳቱን ባየው አይኖች ባጋልቀው ደጅደጁ ያያለው እንደው አበላው ይመጣል ያለ የትዝታ ጌታ የፍቅር ጀግና ለመንገድ ግን አላውቀው ወይ ትከተል ልቤ በሩን ዘጋ ማለ ሌላው ባንተ መሸነፍ
ሚሊዮን ዳውን ዘና ያደረጉና ማህበራዊ ሚዲያም ላይ እንደዚሁ የሚያበረታቹ የሚደግፋቹ በጣም ብዙ ተከታዮችም እንዳላችሁ እናቃለን። እኛም በርቱልንላችሁ እንፈልጋለን። ከመጨረሳችን ከመለየታችን በፊት ግን በክራር ምጮቱልን ነገር እንዳለ እናቃለን። እሱን እንስማ። አልሰራም በኔ ይቅርልኝ አጉላው መባዘኔ በባይ ቀረለኔ ገና ደሞ ሞክሬና አልሰራም በኔ ይቅርልኝ አጉላው መባዘኔ በባይ ቀረለኔ ገና ደሞ ሞክሬና ወይ ሞኙ ወይ ሞኙ ወይ ሞኙ ወይ ሞኙ ብልሃት አይሰራ ሲነጋ አዳኙ ወይ ሞኙ ወይ ሞኙ ወይ ሞኙ ወይ ሞኙ ሁልጊዜ ማይቀና ሲነጋ አዳኙ ዘቢሁን ሊና አለቃ ተወክ በለጥቃ ያበቃ ለራስ ሰላም ስለማደረላታ ሳሲንቂ መልኪና አላወጣ ለነዊ አለበታ ለጥቅም የለኝ ቦታ ባልበላም ጮማድሬ ዞራለሁ ስለድቤ በፍቅር ጥሎ ሚረታ ባለማተብ ነው ሚገዛኝ ወርቃማ ዝህን አልሻም እምነቴን ሽትሳልዘም በፍቅር ጥሎ ሚረታ ባለማተብ ነው ሚገዛኝ ወርቃማ ዝህን አልሻም እምነቴን ሽትሳልዘም ነው ሰው ቢነሳ ፈልጉን እያለ ነበርና ተረርተናቸው በጣም አሪፍ ነበር ሙዚቃው ደስ ይላል። በዚህ ድመቹ ራሱ ባህላዊ የሆኑ የሙዚቃ መሳሪያዎች መጮት መቻል ትልቅ ነገር ነውና ሁላችሁም ትችላላችሁ እዚህ ጋር ያው ከሴቶቹ እጭ በጣም አሪፍ እናንተም ልበዱ ደስ ይላል። ስለዚህ ዛሬ በቅዳሜ ከሳታችንን እንግዲህ ሜሎ ባንዶች ናቸው ታዳጊዎች ናቸው መተው ሶስት ሙዚቃዎችን ተጫውቱልን ደስ የሚል ጊዜ ነው የነበረን። በጣም ነው እናመሰግናለን። ያሰባችሁበት እንደምትደርሱ ጥርጥር የለውም። አንዳንዴ አጀማመራችሁን አይተን ወደፊት መገመት ቀላል ነው። ሐሳባችሁ ትልቅ ከሆነ ያሰብክበት ቦታ ለመድረስ የምትሄድበት መንገድ ይወስናልና ሁላችሁም ጎበዞች በርቱልን። ያልመጡትም ተጨምረው ደግሞ ያሰባችሁበት ደርሳችሁ ዳግም እዚህ እንገናኛለን ብለን እናስባለን። ቅዳሜ ከሳታችን እንግዲህ ይቀጥላል። ክራሩን ትንሽ ከርክሯ to